በየሰፈሩ አምጡና ወያዩና ይቅርታ ብለን ካሳም ካስፈለገ ካሳ ከፍለን እንታረቅ እንስማማ ችግር የለብኝም ደስ ይለኛል ሰላም ነው እንፈልገው እንደዚያም ካላደረገ አማራ ለጥቃት ይጋለጣል ሰላማዊ ፖለቲካው ቦታ አጣ ታገፋ ታሰረ አሁን ለምሳሌኛ ቢሮ የዛሬ 3 አመት ምናምን አመት ከምርጫ በፊት 206 ቢሮዎች 206 አሁን ስንት ነው ያለ 3 ቢሮ ብቻ ይሄንን ይበቀጣሙ ነው በተዛዋሪ ያደረግ ጫካ ያለውን ሰዱ አሳዳጅ ነው የሚባለው አመጣለሁ ምን አይቶ ነው የሚመጣው በመግቢያችን ላይ ተመለከታችሁትን ጠቅላይ ሚኒስትር አብይ አህመድ ከአማራ ተወካዮች ጋር እንደዚሁም ፕሮፌሰር መረራም በቅርቡ የሰጡትን አስተያየት ነው ይዘነዋል። ሰላም ጤና ይስጥልን። ይህ የፈታይ ሰዓቱ መረጃ ነው። ትኩረት የሚሻው ሀገራዊ መረጃዎችን አሰናርተናል። ሁሉንም በየተራው ደናንተ እናደርሳለን። በቅድሚያ ጨለፋ አድርገን እናስተዋውቅ። ጠቅላይ ሚኒስትር አብይ አህመድ ጫካ ያሉትን ጥሯቸውን እንነጋገር፣ በእኔ በኩል ችግር የለብኝም፣ ሰላም ነው የሚፈልገው ሲሉ ተናግረዋል። ስልጣን የሚገኘው በመርጫ ነው፣ ተወዳድራችሁ አሸንፉ፣ እኔም ወንበሬን ለመልቀቅ ዝግጁ ነኝ ያሉ ሲሆን የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ በበኩላቸው ሰላማዊ የፖለቲካ ምህዳር በጠበበበትና እየተገፋ ባለበት በምን መልኩ ነው ምርጫ የሚታሰበው? ደግሞስ ጫካ ያሉት የሚመጡት እንዴት ነው ሲሉም ጠይቀዋል። ሙሉ መረጃውን ወደ እናንተ ለማድረስ ይዘነዋል። በአማራ ክልል በመከላከያ ሰራዊትና የፋኖ ኃይሎች ውጊያ ተጠናክሮ ቀጥሏል። በርካቶች በጅምላ በተገደሉበት መራዊ ሌላ አሳዛኝ ክስተት ተፈጥሯል። መረጃውን ይዘነዋል። በሰሜን ሸዋ በተከፈተ የተኩስ ልውውጥ ከውጊያው ጋር ግንኙነት የሌላቸው 14 ንጹሐን ዜጎች መገደላቸው ተሰምቷል። መረጃውን ይዘነዋል። የሶማሊያው ፕሬዝዳንት ዛሬ በአዲስ አበባ ክስተት ማብራሪያ ይሰጣሉ ተብሎ እየተጠበቀ ነው። ጉዳዩን አጠር አድርገን እንመለከታለን። የትንሳኤ ሰባ እንደርታ ፓርቲ ጊዜያዊ አስተዳደሩን ወነጀለ። ባለስልጣናቱ እንደርታን መሬት እየበሉ ነው ሲል የመሬት ሊዝ ሽያጩን አውግዟል። ህወሓት ትጥቁን አልፈታም፣ የአማራና ትግራይ ፖለቲከኞች በወልቃይት ጉዳይ ለህዝቡ ቅድሚያ ይስጡ ማለቱንም ወደ እናንተ እናደርሳለን። አጠር ባሉ ዘገባዎች የእንግሊዝ ቤተ ክርስቲያን ከኢትዮጵያ የተዘረፈውን ቅዱስ ታቦት ለመመለስ በመርህ ደረጃ መስማማቱን፣ በርካታ መሳሪያ የታጠቁ በኬንያና ኢትዮጵያ ድንበር ላይ መያዛቸውን፣ የኢትዮ ቴሌ 10% ድርሻ ለህዝብ ሊተላለፍ ስለመሆኑን እነግራችኋለን። አገር ወዳዱ አንጋፋው ድምፃዊ ጌታቸው ካሳ ህይወቱ ማለፉም ተሰምቷል። ይህንኑ አሳዛኝ መረጃ ከጥንቅራችን ይሰማሉ። እስከ ጥንቅራችን ፍጻሜ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝሮቹ አለፍን። 10% ብቻ ቅድሚያ ከፍለው ያም 50% የባንክ ብድር ተመቻችቶሎት አዲስ አበባ ላይ ውብ የሆነ አፓርታማ ባለቤት መሆን ይፈልጋሉ? DMC ሪል ስቴት በአዲስ አበባ ለቡ መብራት ኃይል 65000 ካሬ ላይ ተንጣለለ ነው። 5 ሊፍቶች አሉት። ባለ 5 ቤዝመንት ነው። ውብ የዋና ገንዳ በአልሙኒየም ፍሬምወርክ የተዋቡትን ከስቱዲዮ እስከ ባለ 4 መኝታ ድረስ በ10% ቅድመ ክፍያ ብቻ ከ599000 ብር ጀምሮ ለሽያጭ አቅርበናል። ከ5-25% የዋጋ ቅናሽ አድርገናል። ዋው የሚያስብሉ የንግድ ሱቆችም ተካተውበታል። ለፍጥነቱ ሐሳብ አይግባዎት። DMC ሪል ስቴት ስልክ 0927963337 ወይም 0929751140 ለፍጥነትና ውበት DMC ሪል ስቴት። ጥሯቸው በበኩል ዝግጁ ነኝ። ጠቅላዩ ሳዋሪ ሆኖ አይደለም ጫካ የሚገባው፣ ምን አይተው ይምጡ። ፕሮፌሰር መረራ ጉዲና። ጠቅላይ ሚኒስትር አብይ አህመድ ከአማራ ክልል የተለያዩ ዞኖች ተወካዮች ጋር ባደረጉት ውይይት የአማራ ክልል ችግር የሚፈታው በውይይት ብቻ ነው፣ ከዚህ ውጪም በኦሮሚያም ሆነ በአማራ ክልል የሚደረጉ የኃይል እንቅስቃሴዎች መፍትሄ አያመጡም ሲሉ ተናግረዋል። ጠቅላይ ሚኒስትሩ በዚሁ ማብራሪያቸውም እኛም በአፈሙዝ አታሸንፉንም፣ እኛ ወታደሮች ነን፣ የአድዋ አርበኞች ልጆች ነን። ማንም ሰው ቢሆን በጉልበት ሊያሸማቅቀን አይችልም። በሰላማዊ መንገድ ከሆነ ህዝብ የወሰነበት ከሆነ ስልጣናችንን ለመልቀቅ ለሰከንድ ማናቅማማም እንቀበላለን ሲሉ ነው በዚሁ ማብራሪያቸው ላይ ሲናገሩ የተደመጡት። በአማራ ክልል ስለተሰራው ልማት ሰፋ አድርገው የተናገሩት ጠቅላይ ሚኒስትሩ በመጽሐፋቸው ሽያጭ ፋሲል ግንብን ለማደስ ሞክረው በተፈጠረው ተቃውሞ የቀረ መሆኑንም ተናግረዋል። እየደጋገሙ ስለ ሰላምና በምርጫ ስልጣንን ስለማስረከብ የተናገሩት ጠቅላይ ሚኒስትሩ ታጣቂዎች መሳሪያቸውን እንዲያስቀምጡ ወደ ሰላማዊ መድረክ በመምጣት መነጋገር እንደሚችሉ፣ ከዚያ በኋላም 2 ዓመታት ጊዜ ውስጥ በሚደረገው ብሔራዊ ምርጫ መወዳደር እንደሚችሉ ነው ያብራሩት። በሌላ አቅጣጫ ከሪፖርተር ጋር ቆይታ ያደረጉት የኦሮሞ ፌዴራሊስት ኮንግረስ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ደግሞ ሰዎች ወደ ጫካ እየገቡና ነፍጥ እያነሱ ያሉት ሰላማዊ ፖለቲካ ምህዳሩ በእጅጉ ስለጠበበ ነው ሲሉ ነው የተናገሩት። ፕሮፌሰሩ ከ3 ዓመት በፊት በእሳቸው የሚመራው የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ
በተለያዩ አካባቢዎች 206 ቅርንጫፍ ጽፈት ቤቶች የነበሩት መሆኑን ገልጸው በአሁኑ ሰዓት ግን ፓርቲያቸው ያለው ጽፈት ቤት 3 ብቻ መሆናቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ይሄ ስልጣን ለግለሰቦች ተለይቶ የተሰጠ አይደለም፣ ሁሉም ስልጣን ክፍት ነው። ስልጣኑን የሰጣችሁን በመርጫ ነው። ስትፈልጉ መልሳችሁ ሰዱት። ችግር የለውም፣ ከኛ የተሻለ ካገኛችሁ ምረጡ። ህዝቡ በመርጫ ሲወስን እንዴት እንደማከብር ጊዜው ሲመጣ ታዩታላችሁ። በሰላማዊ መንገድ ከሆነ ህዝብ የወሰነበት ለሰከንድ ማናቅማማም እንቀበላለን ሲሉም ነው የተናገሩት። ፕሮፌሰር መረራ በበኩላቸው ሰው ጫካ የሚገባው እኮ አውሬ ስለሆነ አይደለም፣ የእኛ ድርጅት ተመራጮች ሳይቀሩ ጫካ ገብተዋል። የምርጫ ሜዳ የተመቻቸ አይደለም። በሀገራችን ከትክክለኛው ፖለቲካ ይልቅ የማስመሰል ፖለቲካው ይበዛበታል። መፍትሄ ሊሆን የሚችለው ሁሉም ጥያቄ ያለን የሚለው የፖለቲካ ኃይሎች በዚች ሀገር ጉዳይ ቁጭ ብለው የሚነጋገሩበት መድረክ ሲፈጠር ብቻ ነው ሲሉም ተናግረዋል። ሰላማዊ ፖለቲካው ቦታ አጣ፣ ተገፋ፣ ታሰረ። አሁን ለምሳሌ እኛ ቢሮ የዛሬ 3 ዓመት ምናምን ዓመት ከምርጫ በፊት 206 ቢሮዎች ነበሩ። 206 አሁን ስንት ነው ያለ ነው? 3 ቢሮ ብቻ ነው ያለ። ይህንን በቀጥታም ሆነ በተዘዋዋሪ ይህንን እያደረግ ጫካ ያለውን ምንድን ነው ሰዶ አሳዳጅ ነው የሚባለው አመጣለሁ። ምን አይቶ ነው የሚመጣው? ፖለቲካው ቦታ አጣ፣ ተገፋ ያሉት ፕሮፌሰሩ በሰላማዊ መንገድ የሚታገሉ ዜጎች እየተገፉ ባሉበት ሁኔታ ጫካ ያሉት ምን አይተው ነው የሚመጡት ሲሉም ጠይቀዋል። በመንግስት በኩል አገር አቀፍ ብሔራዊ ውይይት መድረኮችን ጭምር በማዘጋጀት በዚች ሀገር ያሉትን የቆዩ የፖለቲካ ጥያቄዎችን ሳይቀር አንድ በአንድ እፈታለሁ በማለት ብሔራዊ ምክክር ኮሚሽን አቋቁሜ እየሰራው ነው። ህገ መንግስቱን ከማሻሻል ጀምሮ ዘለቄታዊ መፍትሄ የሚገኘውም በዚያ በኩል ነው በማለት ላይ ነው። ሆኖም ፕሮፌሰር መረራን ጨምሮ የሌሎች ፓርቲ አመራሮችም አሁን ያለው የአገሪቱ የፖለቲካ ምህዳር አሳታፊ አይደለም፣ በእጅጉ መወዳደር እየተገፋ ነው፣ ከዚሁ ጋር በተያያዘም ሰዎች ኃይልን በአማራጭነት እንዲመለከቱም እያደረገ ነው እያሉም ይገኛሉ። ፕሮፌሰር መረራ ጉዲና በኢትዮጵያ አሁን ላለው ችግር መፍትሄው ሀቀኛ ምርጫን ማካሄድ ነው ያሉ ሲሆን በዚሁ ማብራሪያቸውም የዛሬ 2 ዓመት ሀቀኛ ዴሞክራሲያዊ ምርጫ ካልተደረገ የነበረው እልቂትና ቀውስ የሚቀጥል ይመስለኛል ሲሉ ነው የተናገሩት። ጠቅላይ ሚኒስትር አብይ አህመድ ትላንት በተሰራጨው በዚሁ ማብራሪያቸው በየሰፈሩ አምጡና አወያዩ፣ ይቅርታ ብለን ካስፈለገ ካሳ ከፍለን እንታረቅ እንስማማ፣ ችግር የለብኝም ደስ ይለኛል፣ ሰላም ነው፣ እንደዛ ካልሆነ አማራ ለጥቃት ይጋለጣል ሲሉ ነው ጠቅላይ ሚኒስትር አብይ አህመድ ከአማራ ክልል ከየዞኑ ለተውጣጡት ተወካዮች የተናገሩት። በተቃዋሚ ፓርቲዎች በኩል እየተደጋገመ እየተነሳ ያለውን ስለ ሰላማዊ ፖለቲካ ምህዳር መጥበብ፣ ሰዎች ለምን ወደ ጫካ ገብቶ ነፍጥ ማንሳትን ለምን ምርጫቸው እንዳደረጉ ግን ጠቅላይ ሚኒስትሩ የሰጡት ማብራሪያ የለም። በቀጣይ መረጃ፣ በጎጃም ወሎና ጎንደር የተካረረው ውጊያ። በአማራ ክልል በመከላከያ ሰራዊትና የፋኖ ኃይሎች ውጊያ ተጠናክሮ ቀጥሏል። በተለይ በምዕራብና ምስራቅ ጎጃም ዞኖች እየተደረገ ያለው ውጊያ በከተሞች የእንቅስቃሴ ገደብ አስከትሎ ለእንግልት እያጋለጣቸው መሆኑን ነዋሪዎች ተናግረዋል። ባለፈው ሳምንት በመንግስት የጸጥታ ኃይሎች በርካታ ሰላማዊ ሰዎች የተገደሉባት የመራይ ከተማ አቅራቢያ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተደረገ ያለው ውጊያ ተጠናክሮ መቀጠሉን የአይን ምስክሩ ለዶቼ ቬለ ተናግረዋል። በተመሳሳይ በደቡብ ጎንደር እንዲሁም በሰሜንና ደቡብ ወሎ ዞኖች አንዳንድ አካባቢዎች ሰሞኑን በሁለት ወገኖች መካከል ግጭት መካሄዳቸውን ምንጮች ተናግረዋል። በተለይ በደቡብ ወሎ ዞን በአምባሰልና ውጫሌ ከተሞች አካባቢ በሚካሄደው ግጭት ሳቢያ በደሴና ወልዲያ ከተሞች መካከል የትራንስፖርት እንቅስቃሴ መስተጓጎሉን ምንጮች ገልጸዋል። ከመራይ ትንሽ ወጣ ብሎ ባችማ የሚባል ቀበሌ አለ። የሜጫ ወረዳ አንዱ ቀበሌ ነው። እዚያ ከፍተኛ ውጊያ ነው የሚካሄደው። በፋኖና በመንግስት ወታደሮች መካከል ከፍተኛ ትንቅንቅ ነው ያለው። እንቅስቃሴው ከባድ ነው። አሁን ይህን ቃል በምሰጥበት እንኳን የጦር ሄሊኮፕተር እየሰለለች ነው ሲሉ ነዋሪው ቃል ሰጥተዋል። ባለፈው ሳምንት በርካታ ሰላማዊ ሰዎች እንደተገደሉባት በተገለጸው መራዊ አሁንም ወጣቶች እየታደኑ እንደሚታሰሩ አስተያየት ሰጪው አክለው ገልጸዋል። ከጥቃቱ በኋላ በከተማ ውስጥ ያለው ሁኔታ ከባድ ነው ሲሉ አመልክተዋል። ከጥቃቱ በኋላ ህብረተሰቡ እየተሰቃየ ነው ያለው። የሚገርመው ወጣቱ አሁንም እየታሰረ ነው ያለው። በርካታ ወጣቶች ተንበርክከው ተደብድበው ወደ ሌላ ስፍራ ተወስደዋል ሲሉ ነዋሪው አብራርተዋል። በክልሉ ምስራቅ ጎጃም ዞን ደብረ ወርቅ ከተማ አቅራቢያም በተመሳሳይ በመንግስት የጸጥታ ኃይሎችና በፋኖ መካከል ውጥረት መንገሱን ተከትሎ በከተማ የንግድ ተቋማት መዘጋታቸውንና ውጥረት መስፈኑን የከተማዋ ነዋሪ አመልክተዋል። ደብረ ወርቅ ላይ ሱቆች በከፊል ዝግ ናቸው። ያው ህዝባዊ አመጽ ነው። የንግዱ ማህበረሰብ ዛሬ መጠጥ ቤቶችም ተጨምረዋል እና በጥቅሉ ጸጥ ረጭ ያለ ነው። የባጃጅ እንቅስቃሴ ብቻ ነው ያለው ሲሉ ነዋሪው ተደምጠዋል። በደብረ ወርቅ ከተማና ዙሪያው ከውጥረት ያለፈ ብዙም የተኩስ ድምፅ እንደሌለ የገለጹት አስተያየት ሰጪው ምናልባት የንግዱ ማህበረሰብ የአመፅ እርምጃ የሚወስድ ከሆነ ለነዋሪው አስቸጋሪ ሁኔታ እንዳይከሰት ያሰጋል ብለዋል። አሁን በእርግጥ የተኩስ ድምፅ የለም፣ ውጥረት ብቻ ነው። ወታደሮችም ከካምፕ ውጭ እንቅስቃሴያቸው እየቀነሰ ነው እና በዚህ ሁኔታ ላይ ነው የንግዱ ማህበረሰብ ነው አሁን አስፈሪ ነው ተብሎ የሚታሰበው ሲሉ አመልክተዋል። የመራይ ከተማ ነዋሪ የሆኑ ሌላ አስተያየት ሰጪ በከተማዋ ከደረሰው ጥቃት በኋላ አብዛኛው የከተማዋ ነዋሪ ከተማዋን ለቆ መውጣቱን ገልጸዋል። በከተማው አቅራቢያ ውጊያው መቀጠሉን ተከትሎ የሰብአዊ እርዳታ በወቅቱ ካልቀረበ በቀር ህዝቡ ለረሃብ መጋለጡ እንደማይቀር አክለዋል። ዝቅተኛ ነዋሪ የሚሄድበት ያጣው
ዘመድ የሌለው ምናምን በጣም እየተራበ ነው ህዝቡ። ይሄ ዝቅተኛ ነዋሪ ያለ አይደል አረቅ የሚሸጠው ጠላ የሚሸጠው እነርሱ በጣም እየራባቸው ነው። በእርግጠኝነት በዚህ ሳምንት እርዳታ ካልገባ በእርግጠኝነት በረሃብ ራሱ በጣም ብዙ ሰው ይሞታል ሲሉ ነዋሪው አብራርተዋል። በተከታይ ርዕስ በሰሜን ሸዋ ዞን 14 ንጹሃን ዜጎች ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት መካከል በተካሄደ የተኩስ ልውውጥ ቢያንስ 14 ንጹሃን ዜጎች መገደላቸው ተሰምቷል። በሰሜን ሸዋ ዞን ህዴቦ አቦቴ ወረዳ በተደረገው የተኩስ ልውውጥ ከውጊያው ጋር ግንኙነት የሌላቸው በርካታ ሰዎች መገደላቸውን ነዋሪዎች ለአሜሪካ ድምፅ ተናግረዋል። ውጊያው የበረታው በህዴቦ አቦቴ ወረዳ ሁለት ቀበሌዎች ውስጥ መሆኑን የገለጹት የአካባቢው ነዋሪ በውጊያው መሀል የ14 ንጹሃን ዜጎች ህይወት አልፈዋል ሲሉ አመልክተዋል። ባለፈው ሳምንት ቅዳሜና እሁድ የነበረውን ውጊያ አስደንጋጭ ሲሉ የገለጹት የአካባቢው ነዋሪ ሰው በሩን ዘግቶ ከእንቅስቃሴ ተገድቦ ሰቆቃ ውስጥ ሆኖ ነው የሰነበተው ሲሉ አክለው ገልጸዋል። ከሟቾች ውስጥ ሶስቱ አርሶ አደሮች መሆናቸውን የተገለጸው ከተማው በመንግስት የጸጥታ ኃይሎች ቁጥጥር ስር መሆኑ የተገለጸ ሲሆን የኦሮሞ ነጻነት ሰራዊት ታጣቂዎች በከተማው ዙሪያ እንደሚገኙ ተመልክቷል። በሰሜን ሸዋ አሁን ወቅቱ የሰርግ ቢሆንም በጦርነቱ ምክንያት ማህበራዊ ህይወቱን ለመከወን ተቸግረዋል ሲሉ አስተያየት ሰጪው አመልክተዋል። የኦሮሚያ ክልል ምክር ቤት ስብሰባ ላይ ማብራሪያ የሰጡት የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ መንግስት አሁንም ለሰላም ውይይት ዝግጁ መሆኑን ገልጸው ታጥቆ በሚንቀሳቀሱ የኦሮሞ ነጻነት ሰራዊት ላይ እየተወሰደ ያለው እርምጃም ተጠናክሮ ይቀጥላል ማለታቸው ይታወሳል። በቀጣይ መረጃ የሶማሊያው ፕሬዝዳንት ዛሬ በአዲስ አበባ ክስተት ማብራሪያ ይሰጣሉ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ዛሬ ለታችኛውና ላይኛው ፓርላማ በሚያደርጉት ንግግር ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ የገባችበትን የኢትዮጵያና ሶማሌላንድ ባህር በር የመግባቢያ ስምምነት እንደሚያነሱ የአገሪቱ ዜና ምንጮች ዘግበዋል። ፕሬዚዳንት መሐመድ የአፍሪካ ህብረት የመሪዎች ጉባኤ ቅዳሜ ዕለት አቋርጠው ከተመለሱ ወዲህ በጉዳዩ ላይ ተጨማሪ አስተያየት አልሰጡም። ፕሬዚዳንቱ በአዲስ አበባ የመንግስት ኃይሎች ከሆቴላቸው ወደ አፍሪካ ህብረት ስብሰባ እንዳይሄዱ እንደከለከሏቸው፣ በሌላ ፕሬዚዳንት መኪና ወደ ስብሰባው ቢመጡም በር ላይ አትገቡም መባላቸውን ገልጸው ነበር። የኢትዮጵያ መንግስት በበኩሉ ፕሬዚዳንቱ ወደ ህብረቱ ግቢ መሳሪያ ይዤ ካልገባው በማለታቸው ውዝግቡ መፈጠሩን፣ ፕሬዚዳንቱ የዲፕሎማቲክ ግርግር መፍጠራቸውን ተናግሮ ነበር። በዛሬው ተጠባቂ ንግግር ፕሬዚዳንት መሐመድ ሶማሊያ ከቱርክ ጋር በቅርቡ በተፈራረመችው የባህር ኃይል የጋራ መከላከያ ስምምነት ዙሪያ ለፓርላማዎቹ ዝርዝር ማብራሪያ እንደሚሰጡም ዘገባዎቹ አመልክተዋል። በቀጣይ መረጃ የትንሣኤ ሰባ እንደርታ ፓርቲ ጊዜያዊ አስተዳደሩን ወነጀለ። የእንደርታን መሬት እየበላ ነው፣ ህወሓት ትጥቁን አልፈታም። የትንሣኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ በመቀለ ዙሪያ ስለሚስተዋለው የመሬት ሊዝ ሁኔታ፣ ስለ ወልቃይትና ራያ ተፈናቃዮች፣ ስለ ፕሪቶሪያው ስምምነት የሚስተዋሉ ክፍተቶችን ለቲክቫ ኢትዮጵያ ገልጸዋል። ሰባ እንደርታ ውስጥ እንደ አጠቃላይ መቀለና ዙሪያ ያለውን የመሬት ወረራ በልዩ ሁኔታ እንቃወማለን። ይሄ የመሬት ፖሊሲ አርሶ አደሩን የሚያደህይ ነው። ይህም በተጨባጭ እየታየ መሆኑን አንስተዋል። የስርዓቱ ሰዎች ከአርሶ አደሩ መሬቱን በጉልበት ይቀማሉ፣ ለሚፈልጉት ባለሀብት ያቀርባሉ፣ ከባለሀብቱ የሚፈልጉትን ገንዘብ ይጠይቃሉ። በተለይ ትግራይ ውስጥ ያለው የመሬት ፖሊሲ የኪራይ ሰብሳቢነት የሙስና ምንጭም ነው ብለዋል። በሊዝ ስም መሬት በካሬ በ85,000 ብር እንደሚገዙ፣ ይህን 20-30% እየከፈሉ እንደሚወስዱ፣ ይሄ ገንዘብ ከህዝቡ በህገወጥ መንገድ የተወሰደ መሆኑን፣ የህዝብ ሀብት ዘረፋ፣ መልሶ የድሃውን መሬት በመግዛት ህጋዊ እያደረጉ ነው ያሉት፣ ምንጩ ግን ህገወጥ ነው፣ ጭቆናው ድርብ ነው ሲሉ ሊቀመንበሩ ሁኔታውን ገልጸውታል። አክለውም ባለን መረጃ መሰረት 1867 አካባቢ መሬት የመጀመሪያው ሊዝ ተዘጋጅቷል። በመቀለ ዙሪያ ለምሳሌ ስራዋት እግረ ወንበር ብዙ ናቸው ብለዋል። ያካተቷቸው አንሷቸው ተጨማሪ 13 ቀበሌዎችን በሚቀጥሉት 2 ዓመታት ወደ መቀለ አካተው የእንደርታ ህዝብን መሬት ሸጠው ለመበልጸግ ዝግጅት ላይ ስለመሆናቸውም ይናገራሉ። በተፈናቃዮች ጉዳይ ደግሞ የትግራይና የአማራ ልሂቃን ቆም ብለው ማሰብ እንዳለባቸው፣ ከምንም ነገር በላይ ለወልቃይትም ሆነ ለራያ ህዝብ መታሰብ አለበት። ማዶና ማዶ ባሉ ልሂቃን ምክንያት ይህን ህዝብ የጦር ሜዳ እየሆነ ነው። እየተፈናቀለ የገፈቱ ቀማሽ እየሆነ ያለው ይሄ ህዝብ ነው ብለዋል። ስለ ፕሪቶሪያው ስምምነት ያነሱት ሊቀመንበሩ ትግራይ ውስጥ አሁንም ታጣቂዎች ትጥቃቸውን አልፈቱም፣ እኛ መፍታት አለባቸው የሚል አቋም ነው ያለን። ለምን ዓላማ ነው ከነ መሳሪያቸው እስካሁን የሚቆዩት? ህዝባችን ከዚህ በላይ ጦርነት የመሸከም አቅም የለውም። ኢትዮጵያን የመጠበቅ ኃላፊነት ያለበት መከላከያ ሰራዊት ነው። ከዛ በመለስ ያሉ ታጣቂዎች ትጥቃቸውን ይፍቱ፣ የፕሪቶሪያው ስምምነት አንዱ ይህ ነው ብለዋል። በቀጣይ መረጃችን የእንግሊዝ ቤተ ክርስቲያን ከኢትዮጵያ የተዘረፈውን ቅዱስ ታቦት ለመመለስ በመርህ ደረጃ ተስማማ። በእንግሊዝ ዋና ከተማ ለንደን የዌስት ሚኒስትር ከተማ የሚገኘው የቀድሞ የቅዱስ ጴጥሮስ የአሁኑ ዌስት ሚኒስትር አቢ ቤተ ክርስቲያን ከኢትዮጵያ የተዘረፈውን ቅዱስ ታቦት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመመለስ በመርህ ደረጃ መስማማቱን አስታውቋል። የኢትዮጵያን ታቦት ወደ ኢትዮጵያ ቤተ ክርስቲያን መመለስ ተገቢ መሆኑን የቤተ ክርስቲያኑ ዲንና ቀሳውስት ማህበር በመርህ ደረጃ ወስኗል ሲሉ የአቢ ቤተ ክርስቲያን ቃል አቀባይ ተናግረዋል። ለስምምነቱ እንዲረዳ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወካዮች ጋር ቀጣይነት ያለው ንግግር እያደረግን ነው ያሉት ቃል አቀባዩ ጉዳዩ ስብስብ ስለሆነ ውይይቱ ጊዜ ሊወስድ እንደሚችልም ገልጸዋል። ታቦቱ በ1860 ዓ.ም በነበረው የመቅደላ ጦርነት ወቅት በእንግሊዝ ወታደሮች ከተዘረፈበት ጊዜ ጀምሮ በዌስት ሚኒስትር አቢ ቤተ ክርስቲያን ውስጥ መቆየቱ ተጠቁሟል።
የእንግሊዝ ቤተክርስቲያን ቅርሱን ለመመለስ አቋሙን የቀየረበትን ምክንያት ባያሳውቅም ቀደም ሲል የተዘረፉ ቅርሶችን እንዳይመልስ ከሌሎች የአውሮፓ ተቋማት ጫና ሲደረግበት ቆይቷል ተብሏል። የዌስት ሚኒስትር አቢ ቤተክርስቲያን በንጉሠ ነገሥቱ ስልጣን ስር የሚተዳደር በመሆኑ ለቅዱስ ታቦቱ መመለስ የንጉሥ ቻርለስን ፍቃድ ይጠይቃል ሲል የዘገበው ዘጋርዲያን ነው። ወደ ቀጣይ መረጃ ስናልፍ በርካታ መሳሪያ የታጠቁ በኬንያና ኢትዮጵያ ድንበር ላይ ተያዙ። በኬንያና ኢትዮጵያ ድንበር ላይ ከ169 ሺህ ብር በላይና የጦር መሳሪያ ይዘው የተገኙ ኬንያውያን በቁጥጥር ስር ዋሉ። የኬንያ ፖሊስ እንዳስታወቀው ባሳለፍነው እሁድ የካቲት 10 ቀን 2016 ዓ.ም በኢትዮጵያና ኬንያ አዋሳኝ ድንበር በሆነው ሞያሌ ሁለት ኬንያውያን 169 ሺህ ኢትዮጵያ ብር በላይና የጦር መሳሪያ ይዘው እንደተገኙ አስታውቋል። በኬንያ የሞያሌ አካባቢ ፖሊስ እንዳለው ሁለቱ ግለሰቦች በተደረገባቸው ድንገተኛ ፍተሻ 83000 የኬንያ ሺሊንግ የሚያወጣ 169995 የኢትዮጵያ ብር ይዘው መገኘታቸውን ነው። ፖሊስ በሞተር ሳይክል ሲንቀሳቀሱ የነበሩት ወጣቶች በኢትዮጵያ የተመዘገበ ሽጉጥና ጥይቶችን መያዛቸውን አረጋግጫለሁ ብሏል። ሁለቱ ግለሰቦች በፖሊስ ቁጥጥር ስር ይገኛሉ የተባለ ሲሆን ምርመራ እየተከናወነባቸው መሆኑም ተዘግቧል። ግለሰቦቹ በአካባቢው ተደጋጋሚ ዘረፋና የወንጀል ድርጊቶች ላይ ተሳታፊ እንደነበሩም ገልጿል። በቀጣይ መረጃ የኢትዮ ቴሌ 10 በመቶ ድርሻ ለህዝብ ሊተላለፍ ነው። ጠቅላይ ሚኒስትር አብይ የኢትዮጵያ መንግስት ከኢትዮ ቴሌኮም 10 በመቶን ድርሻ በአዲሱ የካፒታል ገበያ አማካይነት ወደ ህዝብ ለማስተላለፍ እያሰበ መሆኑን ፍንጭ ሰጥተዋል። አብይን ያሉት የኢትዮጵያ ኢንቨስትመንት ሆልዲንግስ ቦርድ ትላንት ኢትዮ ቴሌኮም ህዝባዊ ለመሆን እያደረገ የሚገኘውን ዝግጅት በገመገመበት መድረክ ላይ ነው። የመንግስት እቅድ 45 በመቶን የኢትዮ ቴሌኮም ባለቤት በመንግስት ይዞታ እንዲቆይ፣ 45 ለመቶ ለግል ኩባንያዎች እንዲሸጥና ቀሪው 10 በመቶ በካፒታል ገበያ በኩል ለህዝብ እንዲተላለፍ ስለመወሰኑ መስማቱን ጠቅሶ የዘገበው ደግሞ ሮይተርስ ነው። መንግስት ከኢትዮ ቴሌኮም ግዙፍ ድርሻ ለመሸጥ ጀምሮት የነበረውን የጨረታ ሂደት በተጫራቾች እጥረት ከጥቂት ሳምንታት በፊት መሰረዙ ይታወሳል። ጠቅላይ ሚኒስትር አብይ የኢንቨስትመንት ሆልዲንግስ ቦርድ የኢትዮጵያ ካፒታል ገበያ ባለስልጣን የካፒታል ገበያን በአገሪቱ ለመጀመሪያ ጊዜ ለማስጀመር በሚያደርገው እንቅስቃሴ እስካሁን የደረሰበትን ደረጃ ትላንት መገምገሙን አስታውቀዋል። አብይ የካፒታል ገበያ መጀመሩ አገሪቱ የእድገት ትልሟ እንዲሳካ ቁልፍ ሚና እንደሚኖረውና ጨዋታ ቀያሪ እንደሚሆን ጠቁመዋል። የኢትዮጵያ ካፒታል ገበያ በተያዘው ዓመት መገባደጃ ገደማ በይፋ ወደ ትግበራ ይገባል ተብሎ ይጠበቃል። በመጨረሻ መረጃችን አገር ወዳዱ አንጋፋው ድምፃዊ ሕይወቱ አለፈ። ድምፃዊ ጌታቸው ካሳ በ79 ዓመት ዕድሜው ከዚህ ዓለም በሞት ተለይቷል። አንጋፋው ድምፃዊ ጌታቸው ካሳ ከዚህ ዓለም በሞት መለየቱ የተሰማው ዛሬ ረቡዕ የካቲት 13 2016 ነው። ድምፃዊው ባለፉት ቀናት በደረሰበት የጤና መታወክ ምክንያት በየካቲት 12 ሆስፒታል ሕክምናውን ቢከታተልም ሕይወቱ አልፏል። በ1936 በአዲስ አበባ ከተማ የተወለደው ጌታቸው ካሳ ከልጅነቱ ያደረበት ሙዚቃ የማንጎራጎር ፍቅር አድጎ ፈጣን የተሰኘ ባንድ ተቀላቅሏል። በኋላም በአዲስ አበባ ውቤ በረሃ ይገኝ ከነበረው ፓትሪክ ሉሙምባ ባር እየሰራ ወደ አድማጮቹ ደርሷል። በአዲስ አበባ ከተማ ተወዳጅነትን አትርፎ የነበረው ጌታቸው ካሳ በ1973 ወደ አሜሪካ በማቅናት ለሁለት ዓመታት ከቆየ በኋላ ወደ ኢትዮጵያ ቢመለስም የመጀመሪያ አልበሙን ለህዝብ ካደረሰ በኋላ ዳግም ወደ አሜሪካ በመመለስ ለበርካታ ዓመታት ኑሮውን በአሜሪካ አድርጎ ቆይቷል። ጌታቸው ካሳ ለህዝብ ያደረሳቸው አልበሞች 5 ሲሆኑ እነዚህም ብቻዬን ተክዤ፣ ትዝታ፣ የኔ ዓለም፣ ብርቱካን ወይ ሎሚና እንዲህም እንዲህም ናቸው። የድምፃዊውን ምርጥ ስራዎች ስብስብ የያዘው ባለ 12 ትራክ አልበም ተጠቃሽ ነው። በእነዚህ አልበሞች ውስጥ ትዝ ባለኝ ጊዜ፣ ውብ አዲስ አበባ፣ ቀና ብዬ ሳየው፣ ሀገሬን አትንኳት፣ የከረመ ፍቅር፣ ብቻዬን ተክዤ፣ ብርቱካን ነሽ ሎሚና ሌሎችንም ተወዳጅ ስራዎችን አቅርቧል። የድምፃዊ ጌታቸው ካሳ ስራዎች በኢትዮፒክስ ስብስብ ውስጥ ተካተዋል። ፈታ ዴሊ ለአድናቂዎቹና ወዳጅ ዘመዶቹ መጽናናትን ይመኛል። ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ